የአሜሪካ መከላከያ መስሪያ ቤት ፔንታጎን በአውሮፓና በእስያ ምድር ለከባድ ጦርነት እየተዘጋጀ መሆኑ ተናግሯል። ሩሲያና ዩክሬን ጦርነት ከጀመሩ ዛሬ 261ኛ ቀናቸውን ይዘዋል። ይህንን ያስተዋሉና የቁስሏል ጠግባይ ገጽታ የታያቸው አካላት በዩክሬን እየተካሄደ ያለው ጦርነት ሌሎችን አጥፍቶ ከመጠናቀቁ ቶሎ ፍጻሜውን ያገኝ ሲሉ ድምጻቸውን አሰምተዋል። የሩሲያ መንግስት ጦሩን ከኬርሶን ግዛት ለማስወጣት ያሳለፈውን ውሳኔ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ለዩክሬን የሰጠውን ድጋፍ ውጤታየው በስል ተመጻድቆበታል። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ። የአሜሪካ መንግስት ጂግ የተራቀቁ የሰው አልባ ጦር አውሮፕላኖቹን ለዩክሬን ሊሰጥ ያዘውን እቅድ ጨርሶ መሰረዙን አስታውቋል። የአሜሪካ መንግስት ለዚህ ውሳኔ ያበቃው ደግሞ ከሩሲያ ጋር ወደ ሌላና አስከፊ ግጭት ላለመግባት መሆኑ ተገልጧል። የዩክሬን መንግስት ከአሜሪካ የተራቀቁ የጦር መሳሪያዎችን ለወራት ሲጠይቅ እንደነበር አይዘነጋም። ይሁንና ግን ዋሽንግተን ለዩክሬን ቀድሞ ልትሰጣቸው የነበሩትን የተራቀቁ የተባለላቸውን የሰው አልባ ጦር አውሮፕላኖች እቅድ መሰረዟ ነው ትናንት የተሰማው ሲል የዎል ስትሪት ጆርናል ዘገባ ያስረዳል። ያለፋታ ረፍት በሚግለበለበው የሁለቱ ሀገራት የጦርነት እሳት ከመክፋቱ የተነሳ የሩሲያ ጦር በደቡባዊ ዩክሬን ኬርሶን ግዛት ድኒፕሮ ወንዝ ገመገም ለቆ ማፈግፈጉ ነው የተነገረው። የብሪታንያ የመከላከያ ሚኒስቴር ባወጣው መግለጫ ከዚያ የኬርሶን ግዛት ለቆ ያወጣው የሩሲያ ጦር እጅግ በጣም በርካታ ድልድዮችንና የማዕድን ማውጫ ስፍራዎችን ከፍተኛ ደረጃ ማውደሙን አስታውቋል። የአሜሪካ ጦር ኃይል ከፍተኛ አዛዦች ደግሞ በዩክሬን ጦርነት ህይወታቸውን ያጡት ሰዎች ቁጥር ከ200,000 በላይ መሆኑን ገልጠዋል ሲል የቲቪፒ ወርልድ ዘገባ ያሳያል። የሩሲያ ጦር እንደዚህ በዩክሬን ኃይሎች ጥቃት እንደተሰነዘረበት አውቀናል የሚሉት የአሜሪካ ባለስልጣናት በበኩላቸው ሩሲያ በጥቃቱ ሆድ ከባሳት በቀጥታ የኒውክሌር ጦር መሳሪያዋን ልትጠቀም ትችላለች ነው የሚሉት። በተባበሩት መንግስታት ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ ለሩሲያ ጥብቅ ማስጠንቀቂያ ሰጥተዋል። የሩሲያ ባለስልጣናት የኒውክሌር ጦር መሳሪያ ለመጠቀም ዛሬ የሚዝታሉ፣ እነርሱ እንዳሉት የሚያደርጉ ከሆነ ደግሞ ድፍን ዓለም ፊቱን ያዞርባቸዋል፣ ከዚያም በላይ የአሜሪካ ቁጣ በትር ይወርድባቸዋል ነው ያሉት። አሜሪካ እስካሁን ለዩክሬን የሰጠችው ድጋፍ በጦር መሳሪያና በሰብአዊ ድጋፍ ከ40 ቢሊዮን ዶላር በላይ መሆኑንም ነው ሴትየዋ ያስረዱት። አሜሪካ በአጠቃላይ ግን ለዩክሬን የሰጠችው የድጋፍ መጠን ከ65 ቢሊዮን ዶላር በላይ መድረሱ ይነገራል። ይሁንና በቅርቡ ከሪፐብሊካን ፓርቲ በወጣ መረጃ የባይደን አስተዳደር ለዩክሬን የሚሰጠው የባዶ ወረቀት ቼክ ሳይሆን የዶላር መሆኑን አውቆ ከድርጊቱ እንዲታቀብ ለእሳት የሚውለው ገንዘብ የአሜሪካውያን መሆኑን ማወቅ አለበት ማለቱ አይዘነጋም። ጦርነት ማለት እንግዲህ ትርፉ ይሄ ነው፤ መማር፣ መልበስ፣ በልቶና ጠግቦ ማደር፣ ከናካቴውን በህይወት መኖር የማይታሰብበት ነው። ያንን ያላዩ በግፍና በጥጋብ የተሞሉ ጥቂቶች ጥሪታቸውን ሸጠው አንድ ጠመንጃ ከ30 ጥይት ጋር ይዘው የተኩስ አጻፋ በማይሰጧቸው ንጹሐን ላይ እየተኮሱ ግዳይ ጥለው ጀግና የሚል ሞገሳን በብጤዎቻቸው ዘንድ የሚቸሩባቸው ሀገራት አሉ። በሩሲያና በዩክሬን መካከል ጦርነቱ ከተጀመረበት ከዚያ የካቲት 24 2022 የአውሮፓውያኑ ሐሙስ ቀን ጀምሮ ከ40,000 በላይ ንጹሐን ግራ ቀኛቸውን ከማይለዩ ህጻናት ጭምር ህይወታቸውን ማጣታቸው ነው የሚነገረው። ከዚህም ውጭ ይላሉ የአሜሪካው ፕሬዚደንት ጆ ባይደን ሁነኛና ከፍተኛ የጦር ጀነራልና አማካሪያቸው ጀነራል ማርክ ሚሌይ ይላሉ፣ ጦርነቱ ከተጀመረ ወዲህ ከ200,000 በላይ ሰዎች ህይወታቸውን አጥተዋል ነው ያሉት በዩክሬን። ከዚያም ውጭ ያሉ ሚሌይ ከ15 እስከ 30 ሚሊዮን ህዝብ ተፈናቅሎ ተሰዷልም ነው ያሉት ሲል አልአረቢያ ኒውስ ዘግቧል። በዩክሬን ጉዳይ የምዕራባውያኑን ኃይሎች ጥምረት እየመራች ፈራ ተባ የምትለው አሜሪካ አንድም ዩክሬን አለያም ሩሲያ በጦርነቱ ተሸንፈው ጦርነቱ ተጨማሪና አስከፊ ጥፋት ሳያስከትል ማለቅ መዘጋት አለበት ይላሉ። በእርግጥም አሜሪካና አጋር አባሮቿ ለዩክሬን የቢሊዮን ዶላር የጦር መሳሪያና ጥይት ሲሰፍሩ፣ ሩሲያ በወገኗ ያንን ስታወድም፣ ዳግም አሜሪካ ጦርነቱ እስኪያበቃ ማንኛውንም ድጋፍ አላቆምም ማለቷ ሲቃኝ፣ ጦርነቱ የሩሲያና በእጅ አዙር የአሜሪካ ነው ከሚለው የሚወጣና ሁለቱን ወደ ይፋዊ ጦርነት ሊያስገባቸው መቃረቡን ወታደራዊ ተንታኞቹ ይመነዝሩታል። በሞስኮውና በኪቭ መካከል ያለው ጦርነት ያበቃ ዘንድ ካስፈለገ የአሜሪካው ፕሬዚደንት ጆ ባይደን ለዩክሬን እሳት ማቀጣጠያ የሚያቀርቡትን የጦር መሳሪያ ጭራሮና ቤንዚኑን አሊያም ጥይቱን አቁመው ወዲያም ደግሞ በሩሲያ ላይ የተጣለውን እያንዳንዱን ማዕቀብ ትርትር ፍትት አድርገው ማንሳት ይጠበቅባቸዋል። ይሄ ደግሞ በጥቂቱ ከሚጠበቀው በጣም በጥቂቱ መሆኑን ነው ተንታኞቹ የሚገልጡት። ዩክሬን በምዕራባውያኑ ጦር መሳሪያ እየተዋጋች በርካታ ይዞታዎቿን ከሩሲያ ኃይሎች መቀማቷ ይታወቃል። ምናልባትም ዛሬ ሞስኮው እንደዚህ እያፈገፈገች የታክቲካል የኒውክሌር ጦር መሳሪያዋን ልትጠቀም ትችላለች የሚለው ግምት ገዝፎ እየተነገረ ነው። በርካቶች ወታደራዊ ጠበብቶችና ተንታኞች
ኃይሎችም በዚሁ ሐሳብ እየተስማሙ የሩሲያ ጦር እንደዚህ ከያዘው ከኬርሶን ግዛት ለቆመው ጣቱና ድልድዮችን ማውደሙ ብቻ ሳይሆን የከፋ የበቀል መርዝ ሊረጭ እንደሚችል መገመት አዳግትም ሲሉ ያሳያሉ። ይህ ባንዴ እንዳለ የአሜሪካ መንግስት በአውሮፓና በእስያ ሀገር ለከባድ ጦርነት እየተሰናዳ መሆኑ ተናግሯል። የአሜሪካ መከላከያ መስሪያ ቤት ፔንታጎን ያጋራባር ሀገራቱን ኃይል እየሰበሰበ የተቀደደውን እየጠቃቀመ የጎበጠውን እያቀና በሁለት ቀጠናና ሀገር ግንባሮች ለሁለት ግዙፍ ጦርነት መሰናዳቱን የተገለጠው በአሜሪካ መከላከያ መስሪያ ቤት ፔንታጎን አየር ምድብ አዛዡ ብርጌዲየር ጀነራል ፓትራይ ዳርትናንት ቀጥር ላይ በሰጡት ማብራሪያ አሜሪካ በአውሮፓ ሀገር በዩክሬን ጉዳይ ከሩሲያ ጋር የሚቀራትን የፊት ለፊት ጦርነት ትገጥማለች፣ ወዲያ ደግሞ በእስያ ሀገር ካለችው ቻይናም ጋር በታይዋን ደሴት የተነሳ ለግዙፍ ጦርነት ተዘጋጅታለች ነው ያሉት። ጀነራል ራይዳር አሉ በማብራሪያቸው በዚህ ወቅት ለናንተ ይህንን ስነግራችሁ አሏቸው ጋዜጠኞቹን በመስራቃዊ አትላንቲክ ውቅያኖስ የዩኤስኤስ ጄራልድ አር ፎርድ የጦር አውሮፕላን ተሸካሚዎቹ የጦር መርከቦቻችን ከስድስት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ጋር በከፍተኛ ደረጃ የጦር ልምምድ ላይ ናቸው። ይሄ ደግሞ ለሌላ ለማንም ሳይሆን ከፊት ለፊታችን የምንዘጋጅለት የማይቀር የጦርነት ድግስ ውስጥ ለገባንበት የቻይና ጉዳይ ነው ሲሉ ገልጠዋል። በዚሁ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና የአሜሪካ የጦር ልምምድ ተካፋዮቹ ሀገራት አሜሪካ፣ ካናዳ፣ ዴንማርክ፣ ጀርመን፣ ፈረንሳይ፣ ኔዘርላንድስ እና ስፔን ይገኙባቸዋል። ጃፓንን አጠቃለው ይኸው የጦር ልምምድ ታዲያ እስከ ህዳር 14 ቀን እንደሚቀጥልም ነው ጀነራሉ ያስታወቁት። ጀነራል ራይዳር ገና አሉ ያመልካች ጣታቸውን ወደ ላይ ቀስረው ገና በቀጣይም በፊሊፒንስ የባህር ወሽመጥ ከአውስትራሊያ፣ ከህንድ፣ ከጀፓንና ከአሜሪካ ባህር ኃይሎች የተውጣጡ አካላት የሚሳተፉበት የጦር ልምምድ ይቀጥላል ነው ያሉት። አሜሪካ በዩክሬን ካለው ጦርነት ላይ አይኗን ሳትነቅል በኢንዶ ፓስፊክና በእስያ ቀጠና ስላለው ጉዳይ ቀጣይ የቻይና ጦርነት ለቅጽበትም አትተውም ነው ያሉት። እንደ አሜሪካ ባለስልጣናት ማብራሪያና ዝግጅት በአሜሪካና በቻይና መካከል ግዙፍ ጦርነት መካሄዱ ሳይታለም የተፈታ ወይም የሞት ያህል የማይቀር ቀጠሮ ነው። የቻይናው ፕሬዚደንት ሺ ጂንፒንግም ከትናንት በስቲያ የሀገራቸው ጦር ኃይል በከፍተኛ ተጠንቀቅ ይቆም ዘንድ ትዕዛዝ መስጠታቸው አይዘነጋም። ትንታኔ ዘገባውን ስናዘጋጅ በዋቢነት ላቲን ታይምስን፣ ናሽናል ኢንተረስትን፣ ኒውስ ዊክና ሜል ኦንላይንን ተጠቅመናል።